በሰሜን አሜሪካ ከ100 ዓመታት በፊት ነበር የተከሰተው። ከ80 በላይ የተለያዩ የሰብል አይነቶችን የሚያጠቃው ፎል አርሚ ዋርም። ይህ የተምች አይነት በቆሎን በዋናነት ያጠቃል። አሜሪካ መጤ ተምች የሚል ጊዜያዊ ስያሜም ተሰጥቶታል። ይህ አውዳሚ ተባይ ባለፈው የፈረንጆች ዓመት በምዕራብ አፍሪካ ክፍል ናይጄሪያ ተከሰተ። ከዚያም የምስራቅ አፍሪካዎቹን ታንዛኒያ፣ ኡጋንዳና ኬንያን አዳርሶ በኢትዮጵያም በደቡብ ክልል 3 ዞኖች ተከስቷል። መጀመሪያ የተከሰተው በዚህ በደቡብ ክልል በሸካ ዞን የኪ ወረዳ ሾሻ የሚባል ቀበሌ ላይ ነው ተከስቷየ ነው። ተባዩ ስታይ ከነባር ከነበረው ከስቶክ ቦረር ጋር በተወሰነ ደረጃ በጥቃት አይነቱ የሚመሳሰል ነገር ግን ባበላሉ በሚያደርሰው ጥቃት ከፍተኛ የሆነ እና ቅጠሉ ሙሽራውን የሚያጠቃ አደገኛ ተባይ ነው። ይህን በዚህ አይነት ነው ያገኘ ነው። እንደ ደረሰ ወዲያውኑ ባለሙያዎች ወደ ቦታው በመዘጋጀት በሽታው በትክክል መከሰቱን ከታወቀ በኋላ አስፈላጊ ጊዜ እያደረግን ስለቆየን ቀደም ብሎ ኢንፎርሜሽን ስለነበረን ለዚህ የሚያስፈልገው የግብአት የሌላ አቅርቦት ተዘጋጅተን ኦልሬዲ ባለሙያዎችም ግብአቱም ወደ ክልሉ እና ወደ ዞኖቹ በማውረድ የመከላከል ስራ ተጀምረዋል። በዘጠኝ ወረዳዎች ከ1250 ሄክታር በላይ የበቆሎ ማሳ ላይ የተከሰተው አሜሪካ መጤ ተምች ወደ ሌሎች የሀገሪቱ አካባቢዎች እንዳይስፋፋም የመቆጣጠር የግንዛቤ ማስጨበጥና የመከላከል ተግባራት እየተከናወኑ ነው። የእርሻና ተፈጥሮ ሀብት ሚኒስቴር የስራ ኃላፊዎች፣ ከሁሉም ክልሎች የተውጣጡ የግብርና ባለሙያዎችና ከተለያዩ ዩኒቨርሲቲዎች የመጡ ምሁራን የዚሁ አንድ አካል የሆነ ውይይት በቢሾፍቱ ከተማ አካሂደዋል። ከተምች ከምናውቀው ተምች ከድሮ እዚህ አፍሪካ ውስጥ የሚታወቀው ተምች የከፋ ነው። ምክንያቱም እስከ ፍሬ የያዘውን በቆሎ ድረስ ነው የሚያጠቃው። ከሁሉም ሰብሎች በቆሎን ይመርጣል እና በበቆሎ ደግሞ ለእኛ ሴኪሪቲ ክሮፓችን ነው። እንደ አገር ህዝቡ በጣም ዲፔንድ የሚያደርግበት ከፍተኛ ምርት የምናገኝበት አንደኛ ሰብላችን እዛ ላይ ነው አደጋው ይመጣል እና እነዚህ አደጋዎች እንዳይጨምሩ በጥንቃቄ እየሰራን አገሪቱን ፕሮቴክት የምናደርግበት ሁኔታ ሞር ዲቫይስ ማድረግ አለብን። ከላይ ከፍተኛ ፖሊሲ ሜከሮች ጀምሮ እስከታች ያለው ባለሙያ ማለት ነው። እንደዚህ መጤ የሆኑ ተዛማጅ ተባዮች ሲሆኑ ብቸኛው አማራጭ የመጀመሪያው ትልቁ ኬሚካል ነው። ቀጥሎ ያለው ደግሞ በህብረተሰብ ደረጃ ማስ ሞቢላይዝ ተደርጎ ህዝቡ በአካል ተባዩ ያጠቃቸውን ከነ ተባዩ የሚያስወግዱበት ሁኔታ ነው። ሌላው የቁጥጥርና ክትትል መሳሪያዎች አሉ። በሌላ በኩል ግን በሀገር ደረጃ በተለይ ኬሚካል አሁን ብናዝ ከውጭ ማስመጣት ጊዜ የሚወስድ ስለሆነ በአዳሚ ቱሉ ኬሚካል ማዘጋጃ አክሲዮን ማህበር በኩል ወደ ተጨማሪ 35,000 አካባቢ አለን። አሁን ተጨማሪ 20,000 ሊትር እንዲያስገቡልንና ፎርሙሌት አድርጎ በሳምንት እንዲያዘጋጁ ተደርጓል። በኢትዮጵያ ከ2004 ዓ.ም ወዲህ የአየር ንብረት ለውጥን ተከትሎ የቲማቲም፣ የዝንጅብል፣ የበርበሬ፣ የባቄላና የበቆሎ በሽታዎች ከውጭ መግባታቸውን የእርሻና ተፈጥሮ ሀብት ሚኒስቴር መረጃ ያመለክታል።